ሰላም ገነት፣ ጤና ይስጥልኝ። እሺ እንጀምር፣ ራሳችን እናስተዋውቅ። እኔ ገነት ደሴ ይባላለሁኝ፣ የኦሊምፒያ ኻድ ድርጅት አላፊ ነኝ። እኔ የሽቱ ሽሙኤል ይባላለሁ፣ የማህበራዊ ሰራተኛና የስነ ልቦና ድጋፍና ምክር ምሰጥ ባለሙያ ነኝ። ከዛም ደግሞ የውስጥ ጸጋ ኃላፊ ነኝ። እስኪ ስለ ኦሊምፒያ ኻድ ትንሽ ገለጽ አድርግልን። ኦሊምፒያ ኻድ ያው ባጭሩ ትርጉሙ የስሙ ትርጉም በአንድ ላይ ወደ ላይ ነው። ይሄ ድርጅት የተቋቋመው የዛሬ 17 ዓመት ነው። ዋናው ምክንያት ደግሞ በዩኒቨርሲቲ ተመርቀው በጨረሱ ወጣት የኛ አበሾች ችግር በደረሰባቸው ነው። ማለቴ ሙያቸውንም አግኝተው ትምህርታቸውንም ጨርሰው ጥረው ከጨረሱ በኋላ ስራ ሊያገኙ አልቻሉም። ይህ ደግሞ በእነሱ ምክንያት ሳይሆን ያው በእኛ ላይ ያለው አመለካከት መጥፎ አይነት ስለነበረ እና አሁንም አንዳንድ ቦታ እናየዋለን። ያኔ ግን ከዚህ በጣም የባሰ ነበረ እና እነሱን ለመርዳት የተዘጋጀ ድርጅት ነው፣ መጀመሪያ ሲቋቋም ማለት ነው። እና በዚህ አይነት አካሄዶች እስካሁን ድረስ ከ1700 የሚበልጡ ዩኒቨርሲቲ ተመርቀው ትምህርታቸውን ጨርሰው ስራ ላይ ተሰማርተው የሚሰሩ በጣም በጥሩና በጥሩ ደረጃና በጥሩ ድርጅቶች የሚሰሩ ወጣቶች እናገኛለን። እና አሁንም የምናተኩረው በዚህ ላይ ነው፣ በትምህርት በተለይ በከፍተኛ ትምህርት ዩኒቨርሲቲና ኮሌጅ በሚገኙት ተማሪዎች፣ በተለይ ደግሞ አስፈላጊ እና የተሻሻሉ ትምህርቶችን ለማጥናት መደገፍ። ከዛ ላይ ደግሞ ያው ስራ ላይ መግባትም አለ፣ ከስራ ስጀምሩ የሚያስፈልጉት ነገሮች። ከዛ ደግሞ ከስራ ላይ ከጊዜ ወደ ጊዜ መለዋወጥና ከጥሩ ደረጃ ለመድረስ የምንሰራው ብዙ ድርጊቶች አሉን። ይሄን ይመለከታል እኛ ድርጅት በአጭሩ። እና አሁን ደግሞ ስለ አንቺ ስንጠይቅ ያው የውስጥ ጸጋ ያቋቋምሽም ራስሽ ነሽ እና ምክንያቱስ ስራውስ ምንድን ነው? የውስጥ ጸጋ እሺ፣ ውስጥ ጸጋ ማለት አንደኛ የሆነ ቅዱስ ቦታና ትልቅ ሟይት ነው። በሰሜን አካባቢ የሚገኝ ቦታ ነው ኢትዮጵያ ውስጥ። ያው እንዲሁ በበሽታም በችግርም የተነሳ ሰዎች መፍትሄ ሲፈልጉ ወደዛ ሄዶ አንዳንድ ጊዜ መፍትሄ ያገኛሉ። ከዛ እና በዛ ነው ስሙን የሚሰጠውት ውስጥ ጸጋ ማለት። አሁን ውስጥ ጸጋን ያቋቋምኩት ያው አንቺ እንዳልሽው ለኦሊምፒያ ኻድ፣ ማንም ድርጅት ሲቋቋም የሆነ ችግር ስታይ ከህብረተሰቡ ለዛ መፍትሄ አዲስ መፍትሄ አምጣለሁ ብለህ የምታቋቋመው ነገር ነው። እና ከሃይምሮ ሆስፒታል ውስጥ ሰራሳለሁ። ከዛ ውስጥ ያየሁት ነገር ከኛ ህብረተሰቦች የታመሙ ሰዎችም ሆነ ሕክምና ያመጡ ሰዎችም ሆነ እና ከባለሙያዎች ጋር አለመግባባት አለ። የእኛ ህብረተሰብ ወይም የእኛ ኢትዮጵያኖች ስሜታችን ስንገልጽ በተለያዩ የባህላዊ ገለጽ አለን። ነጮች አሁን በዚህ በኤሮፓ ልበለው በነጮች አስተያየት ለየት ያን አስተያየት አለው። ከዛ የሚሰጡት ውጤት ማለትም የምርመራ ውጤትም ሆነ መፍትሄም ሆነ ለየት ይላል። አንዳንድ ጊዜም እንዲያውም ነገሩን ያበራታዋል እና ከመጥፎ ቦታዎች ይደርሳሉ። እና ይህን ነገር አይቼ ለዚህ መፍትሄ ማግኘት አለብኝ፣ መፍትሄው ደግሞ ሁለት አይነት ቋንቋ መናገር አለብን ለማንም ሰው ህክምና ልንሰጥ ስንል የእሱን ቋንቋ የባህሉን ቋንቋ እና አገላለጹን ስሜቱን እና ችግሩን አገላለጽ እኔ ከዶክተርም ከሆንኩኝ ማክምም ከሆንኩ ጥሩ አድርጌ ማወቅ አለብኝ። እና አሁን ውስጥ ጸጋ የእኛን ባህል የእኛን ባህልና የአዲስ ዘመንን ሕክምና አዋህዶ ለእኛ ህብረተሰብ በቋንቋውም በባህሉም የሚያቀርብ ነው እና ብዙ ዶክተሮች፣ ብዙ ሐኪሞች፣ ብዙ የስነ ልቦና ባለሙያዎች ከኛ ጋር ይሰራሉ። ሁለቱንም ቋንቋ የያዙ ናቸው ማለት ነው። አዎ እንግዲህ የሽቱ አሁንም የመጣንበት አላማ በእናንተ ርዕስ ነው። ብንለያይም ልዩ ብንሆንም የእኛና የእናንተ ድርጅት አንድ አይነት አይደለም፣ ግን ወስነን አብረን ለመስራት ወስነን መተናል። ይሄ የሆነበት ደግሞ ምክንያት ዋናው ምክንያት መጥፎ ጊዜ ስላለን ያው በዚህ በሐራቦት ባርዘል ጦርነት ብዙ ችግሮች አሉ። ብዙ ጊዜ ደግሞ የምናየው ደግሞ በእናንተ ያው በዚህ በመጣሽው አዎ በእናንተ ሙያ ነው። እና ስለ እሱ ለመስራት ተዘጋጅተናል፣ ሰርተናል። እስካሁንም ድረስ ብዙ ጥቅመቶች ሰተናል፣ ወደ በተለይ ወደ አሽከሎን ነቲቦት
ወደ ደቡብ አካባቢ አብረን ሰርተናል እና አሁንም የቀረብ ነው። ስለዚህ ለመናገርና ስላዘጋጀነው ነገር ለመግለጽ ነው። ወደዛ እስቲ ንግባ። ምንድነው ምን ይመስልሻል? በዚህ ፕሮጀክት ውስጥ ያቀም የዘነላችሁ የቀረብነ ምንድነው? የኛ ህብረተሰብ ወደ ስነ ልቦና ወይም ወደ ሃይምሮ ህክምና ድጋፍ ለመሄድ ትንሽ ከበድላቸዋል እና አንድ የመረጠላችሁ መንገድ መፍትሄ ብለን ያሰብንበት እኔና አንቺ ማለት ነው፣ አጫጭር ቪዲዮዎች ስለ ስነ ልቦናና ስለ ሃይምሮ ችግሮች ምክሮች ምንድና የሃይምሮ ወይም የስነ ልቦና ጉዳት ምንድነው? እንዴት አድርጎ ነው የሚታይ? መፍትሄውስ ምንድነው? ለሚል ገለጻ ወደ የተለያዩ አጫጭር ቪዲዮዎች ይዘን ቀርበናልና በሰሞኑ ይሄ ነገር ይለቀቃል። እያያችሁ ተጠቀሙበት። አይዟችሁ፣ በሰላም ያገናኘን። አዎ። አንቺስ ምን አንድ ተጠር ያለሽ ምክር ብትሰጭ ምን ይመስልሻል? ያው እንግዲህ መጥፎ ጊዜ ነው ያለ ነው። በቻልነው መረዳዳት፣ እርዳታም ሲቀርብ አዳምጦ ይጠቅመኛል አይጠቅመኝም ብሎ መጠቀም፣ ለእኔም ካልሆነ የሚጠቀምበት ሰው አቅ ይሆናል እሱንም ማማከር ወይም መላክ አስፈላጊ ነው እና ይሄ በሁሉም ህብረተሰብ የምናየው ነገር ነው። አሁን መረዳዳት ዋና ነገር ነው። እየተረዳዳን እኛም ስራችን አብረን እንቀጥልበታለን። ሁላችንም እርስ በርሳችን በሙያችን ግንም አንድ ላይም ስለሚያስፈልግ እሱን እያደረግን እንቀጥላለን። መልካም ጊዜ ለሁሉም እንመኛለን። አሜን። አንድነት ዋና ኃይል ነው እና ከዚህ አሁን ከኛም የእኛን ስልክ የውስጥ የጸጋን ስልክንም የኦሊምፒያ ስልክም እናስቀምጥላችኋለን። በሰላም ያገናኘን።